የዓለማችን ሀብታም የአረብ ነገስታት ታዋቂና ሀብታም መሪዎችን ይቅንጡ አኗኗር ለማየት ተዘጋጅታችኋል? ዛሬ ህልም የሚመስለውን የአረብ መሪዎች ህይወት እንቃኛለን። ሚሊዮን ዶላር የሚያወጡ መኖሪያ ቤቶቻቸው፣ የ18 ሚሊዮን ዶላር መኪኖች፣ 12 ሺህ ዶላር የሚያወጡ የጸጉር ቁርጦችና የመሳሰሉት የሀብታም አረብ መሪዎች የህይወት አካል ናቸው። በዚህ ቪዲዮ የዓለማችን አሉ የተባሉት እነዚህ መሪዎች አኗኗር የምናይ ይሆናል። የዱባዩ ሼክ መሐመድ ቢን ራሺድ አልማክቱም በርካታ ጥቅሞችን ያገኛል። ከግሉ የሆነው 15 ቢሊዮን ዶላር ሀብቱ በተጨማሪ እንደ ዱባይ መሪነቱ ከፍተኛ ኃይልና ቁጥጥር አለው። ይህ ሀብቱ እንዲያጎለብትና ቅንጡ የአኗኗር ዘይቤ እንዲኖረው ረድቶታል። 500 ሚሊዮን ዶላር የሚያወጣው ዝቢል ፓላስ የተሰኘው የመኖሪያ ቤቱ የእንከን የለሽ ምርጫዎቹ ምስክር ነው። 100 ሺህ ጫማ ላይ ያረፈው ይህ ቤተ መንግስት ከላይ እስከታች በውድ ብረቶች፣ የዝሆን ጥርሶችና ማስዋቢያዎች የተሞላ ሲሆን አንድ ሀብታም መሪ ሊያስፈልገው በሚችሉት ቁሶች የተሞላ ነው። እንዲሁም የፊልም ሲኒማ፣ ስፓ፣ በርካታ የመዋኛ ገንዳዎች፣ የጌም ክፍልና ጂምናዚየም ለእሱና ለስድስት ሚስቶቹ መዝናኛ ያካተተ ነው። ሼክ መሐመድ በዓለማችን ከተደገሱ ውድ ሰርጎች መዝገብ በአንደኛ ደረጃ የተቀመጠውን ሰርግ የደገሰ ሲሆን 200 ሚሊዮን ዶላር አውጥቶበታል። ይህ የዱባዩ መሪ ብዙ ኢንቨስትመንቶች በቤትና የቤት ይዞታዎች ላይ እንዳለውና አንዳንዶች በእንግሊዝ ሀገር ከእንግሊዝ ንጉሳዊ ቤተሰቦች በላይ እሱ መሬት እንዳለው ይገልጻሉ። ከንብረቶቹ ውስጥ 63 ሺህ ካሬ ሜትር ላይ ያለፈው ስኮትላንድ የሚገኘው ቤቱ፣ 45 ሚሊዮን ዶላር የሚያወጣው ደለምሃል ላይ የሚገኘው መሬት፣ 323 ሚሊዮን ዶላር የሚያወጣው ሞንኮ ፔንት ሃውስ ተጠቃሾች ናቸው። ከነዚህ በተጨማሪ አቡዳቢ ላይ ያሰራው በሱ ገለጻ መጠነኛ የሆነው ቤተ መንግስቱ 1 ቢሊዮን ዶላር ያወጣና በወርቅና ሀር የተንቆጠቆጠ ነው። ሼክ መሐመድ እንደ ሌሎቹ የአረብ መሪዎች ለመኪና ልዩ ፍቅር አለው። ከመኪና ስብስቦች ውስጥ 4 ሚሊዮን ዶላር የሚያወጣው ቡጋቲ ቫይሮን፣ 12.5 ሚሊዮን ዶላር የሚያወጣው ላምበርጊኒ ሬቬቷን እና የ1.5 ሚሊዮን ዶላሩ ፌራሪ ኤንዞ እና የ1 ሚሊዮን ዶላር ሜርሴዲስ ቤንድ ኤስኤልአር ማክላረን ተጠቃሾች ናቸው። በተጨማሪም በርካታ ሮልስ ሮይስ እና የቤንትሊ መኪኖች አሉት። ከመሬት ተሽከርካሪዎች በተጨማሪ 535 ጫማ ርዝመት ያለው ውቅያኖስ ላይ የሚዝናናበት መርከብ ያለው ሲሆን ይህ ደዱባይ ተብሎ የሚጠራው መርከቡ 350 ሚሊዮን ዶላር አስወጥቶታል። አንድ አይበቃኝም ብሎም ሁለት ሌሎች 290 ጫማ እና 256 ጫማ ርዝመት ያላቸው መርከቦችን ገዝቷል። መርከቦቹ በድምር 1 ቢሊዮን ዶላር ያወጣሉ ተብሎ ይገመታል። ሌላ የሚያስደንቅ እውነታው ደግሞ ሼክ መሐመድ የግል አውሮፕላን ሳይሆን የግል አየር ማረፊያ ባለቤት መሆኑ ነው። የማክቱም ቤተሰብ የታዋቂው ኤምራይትስ የአየር መንገድ ባለቤቶች ናቸው። በውስጡ በመቶዎች የሚቆጠሩ አውሮፕላኖችን ይህ የአየር መንገድ ቢይዝም 260 ሚሊዮን ዶላር የሚያወጣውን ቦይንግ 747 የሚያክለው ግን የለም። በቁጥር 400 ሲኖራቸው በዚህ አውሮፕላን ለአንድ ሰዓት ለመጓዝ 600 ዶላር ያስከፍላል። የሳውዲ አረቢያው መሪ ኪንግ ሰልማን በዝርዝራችን በቀጣይነት የምናየው ሲሆን ቤተሰቡ ወደ 2 ትሪሊዮን ዶላር የሚጠጋ ሀብት ባለቤት ነው። እሱ በግሉ ደግሞ የ20 ቢሊዮን ዶላር ባለጸጋ ነው። ቤተሰቡ የብዙ መኖሪያ ቤቶች ባለቤት ሲሆኑ ቻቱ ሉዊ በኤቲንዝ የተሰኘው 300 ሚሊዮን ዶላር የሚያወጣው የዓለማችን ውዱ ቪላ አንዱ ነው። የሳውዲው ንጉስ የሚኖርበት ቤተ መንግስት ሪያድ ሲሰኝ ባለሙያዎች 500 ሚሊዮን ዶላር ያወጣል ብለው ገምተውታል። 4.9 ሚሊዮን ካሬ ጫማ ላይ ያረፈው ይህ ቤተ መንግስት በውስጡ የግል ሆስፒታሎች፣ መስጊዶች፣ ሲኒማና በርካታ ሌሎች አገልግሎቶችን የያዘ ነው። ኪንግ ሳልማን 700 ሺህ መኪኖች ያሉት ሲሆን በውስጡ የ4.8 ሚሊዮን ዶላር ማርሴዲስ ቤንዝ ኤስኤል 600፣ የ3.4 ሚሊዮን ዶላር ቡጋቲ ቬሮን፣ የ2.5 ሚሊዮን ዶላር ሮልስ ሮይስ ፋንተም ይገኙበታል። ከመኪኖቹ በተጨማሪ ወደ 2 ቢሊዮን ዶላር የሚያወጡ የግል አውሮፕላኖች ያሉት ሲሆን ከሀገር ሲወጣ ለበረራ የሚመርጠው ግን 500 ሚሊዮን ዶላር የሚያወጣውን ቦይንግ 747 ነው። ይህ አውሮፕላን በውስጡ ወርቃማና የዙፋን ክፍል ያለው ሲሆን መውረጃውን በትዕዛዝ የተሰራ ወርቃማ ደረጃ ነው። ኪንግ ሳልማን የቅንጡ መርከብ ስብስቦችም አሉት። እነዚህ መርከቦቹ ግማሽ ቢሊዮን ዶላር ያወጣሉ ተብሎ የሚገመት ሲሆን አንደኛ የሚባለው መርከቡ ፕሪንስ አብዱል አዚዝ የተሰኘው 100 ሚሊዮን ዶላር የሚያወጣው ያቱ ነው። የብሩኔዩ ሱልጣን ሱልጣን ሐሰን አል ባላኪያ ከዓለማችን ሀብታም የአረብ ነገስታት ውስጥ ሲመደብ በቅንጡ አኗኗሩና ውድ የጸጉር ቁርጦቹ የሚታወቅ ነው። የሚወደውን የጸጉር ቆራጩን ከለንደን በግል አውሮፕላን አብሮና በአምስት ኮከብ ሆቴል አሳርፎ ለ30 ደቂቃ የጸጉር ቁርጥ 20 ሺህ ዶላር አውጥቷል። ሱልጣኑ በግሉ የ30 ቢሊዮን ዶላር ባለቤት በመሆኑ ከጸጉር ቁርጥ ባለፈ በርካታ ውድ ነገሮችን ይጠቀማል። ወደ 7000 መኪኖች ያሉት ሲሆን ከነዚህም ውስጥ ላምበርጊኒ ቬኔኖ፣ ቡጋሪ ቬሮን እና ፌራሪ ኤፍ 40 ይገኙበታል። እነዚህ መኪኖች ብቻ ከ2 ቢሊዮን ዶላር በላይ ያወጣሉ።
ከዚህ በተጨማሪም ሱልጣኑ የ100 ሚሊዮን ዶላር የሚያወጣ የግል ቦይንግ 747 ያለው ሲሆን ተጨማሪ 133 ሚሊዮን ዶላር በማውጣት አውሮፕላኑ ዮርክ ቅብ እንዲቀባና ሽንት ቤቱን ጨምሮ በውስጡ በርካታ አቃዎች ወርቃማ እንዲሆኑለት አድርጓል። የሱልጣኑ መኖሪያ ቤት ኒውራል ኢማን ቤተ መንግስት ሲሆን የ2.15 ሚሊዮን ካሬ ጫማ ላይ ያረፈ በውስጡ 1780 ክፍሎችና 257 መጠጠቢያ ቤቶችን የያዘ ነው። ቤተ መንግስቱ ደፍሮ ዋጋ ያወጣለት ማንም ሰው የለም። ከአገሮችን በርካታ ቤቶች አሉት ሲሆን 30 ሚሊዮን ዶላር የሚያወጣው የቤቨርሊ ሂልስ ቤቱ፣ 110 ሚሊዮን ዶላር የሚያወጣው የፍራንስና የ400 ሚሊዮን ዶላር የሚያወጣው የለንደን ሆቴሉ ተጠቃሽ ናቸው። የአቡዳቢው መሪ ሼክ መሐመድ ቢን ዛይድ አልናይን በቅርቡ ስልጣንን ከወንድሙ ሼክ ካሊፋ ሞት በኋላ የያዘ ንጉስ ነው። ከዛውዲ ሀብቱን ከ3 ቢሊዮን ወደ 30 ቢሊዮን አሳድጓል። ከመኖሪያ ቤቶች ውስጥ በአንደኝነት የተቀመጠው 3 ቢሊዮን ዶላር የሚያወጣው አቡዳቢ ላይ ያለው ኤምራይትስ ፓላስ ሲሆን በውስጡ የግል የባህር ዳርቻ፣ ስፓ እና ሄሊኮፕተር ማረፊያን የያዘ ነው። ሼክ መሐመድ ከቤተ መንግስቶቹ በተጨማሪ በርካታ ቪላዎችና የተንጠላሉ መኖሪያ ቤቶች አሉ ሲሆን ከነዚህም አንዱ 45 ሚሊዮን ዶላር የሚያወጣው 19000 ካሬ ጫማ ላይ ያረፈው የቤቨርሊ ሂልስ ቤቱ ነው። በውስጡ 13 መኝታ ቤቶች፣ 8 የመታጠቢያ ክፍሎች፣ ጂምናዚየም፣ ቲያትር ቤትና የቴኒስ ሜዳ የያዘ ነው። ከመኖሪያ ቤቶች በተጨማሪ በርካታ መኪኖች ያሉት ሲሆን የ2.5 ሚሊዮን ዶላር ቡጋቲ ቬይሮን፣ የ3.4 ሚሊዮን ዶላር ሌኮን ሃይፐርስፖርት፣ የ3 ሚሊዮን ዶላር ላምበርጊኒ ቬኔኖ እና የ18.7 ሚሊዮን ዶላር ቡጋቲ ሉቬተር ኖየር ተጠቃሾች ናቸው። ሼኩ በርካታ የግል መርከቦች ያሉት ሲሆን አዛም የተባለው መርከቡ 590 ጫማ ርዝመት ያለውና 600 ሚሊዮን ዶላር ያወጣል ተብሎ የሚገመት ነው። ይህ መርከብ በውስጡ ሄሊኮፕተር ማረፊያ፣ ሲኒማ፣ መዋኛ ገንዳና ጂምናዚየም የያዘ ነው። ከዚህ በተረፈ ሼክ መሐመድ ስዕል መሰብሰብ የሚያስደስተው ሲሆን ይህ ስብስቡ ከ100 ሚሊዮን ዶላር በላይ ያወጣል ተብሎ ይገመታል።